Yaşasın. Thank you.
የሴቶችና ማህበራዊ ጉዳይ ሚኒስትር ለልዑካን ቡድን አባላት ኢትዮጵያን በዓለም ደረጃ በቀዳሚነት ከአገሪቱ እንዲሁም ደግሞ ከአሜሪካ በመቀጠል በሁለተኝነት ላጠናቀቀው የአትሌቲክስ ስፖርት ቡድን የእንኳን ደህና መጣችሁ የአበባ ጉቦት የእንኳን ደስ አላችሁ አቀባበል የሚያደርግ ይሆናል። በሚኒስትሩ አቶ አማካኝነት እየሰጡ የኤስፒሪዎች ጉዳይ ሚኒስትር በአምባሳደር ብርቱካን አያሉ አማካኝነት የእንኳን ደህና መጣችሁና እንኳን ደህና መጣችሁ የአበባ ጉንጉን ማቅረቡን የሚቀጥል ይሆናል። እየቀጠል ይገኛል። በመቀጠል ደግሞ የኤስፒሪ ውጭ ጉዳይ ሚኒስትር ሚኒስትር አምባሳደር ብርቱካን አያሉ አማካኝነት የአበባ ጉንጉን ተከታይ ይገኛል። በ18ኛው የዓለም አትሌቲክስ ትልቁ ውድድር እንዲወጡ ምክንያት የሆነው እነዚህን አትሌቶች በመላክ በማሳተፍ በወርቅ በብርና በነሐስ ኢትዮጵያ እንድትደምቅ ትልቁ ስራ የተወጣው የኢትዮጵያ አትሌቲክስ ፌዴሬሽን በመቀጠል የእንኳን ደህና መጣችሁና እንኳን ደስ አላችሁ የአበባ ጉንጉን የሚያመለክት ይሆናል። ኢትዮጵያ